ከትግራይ ሚዲያ ሃውስ የሚተላለፍላችሁ የቀጥታ ስርጭታችን አሁን ጀምረዋል። በዛሬው ዕለት የሚዲያ ዳሰሳ ፕሮግራማችን የተለያዩ መረጃዎችን ወደ እናንተ እናቀርባለን። አሁን ከምሽቱ 2 ሰዓት ከ33 ሆኗል በኢትዮጵያ። በተለያየ ዓለም ሆናችሁ ይህንን ፕሮግራም ተከታተሉን። በፌስቡክ፣ በዩቲዩብ እንዲሁም በሳተላይት ሰላምታችን ከትግራይ ሚዲያ ሃውስ ይድረሳችሁ። እንግዲህ በቀጥታ እንደተለመደው የኢትዮጵያ ሚዲያና የዓለም አቀፍ ሚዲያዎች ስላለው ሁኔታ እንዴት እየዘገቡ ነው የሚለው የተለያዩ መረጃዎችን ወደ እናንተ እናቀርባለን። እስከ መጨረሻው ድረስ ከኛ ጋር ቆይታችሁ እንድትከታተሉን ዳግም ጋብዛችኋለሁ። የዛሬው ፕሮግራማችን የምንጀምረው ትላንት የትግራይ መንግስት ፕሬዝዳንትና እንዲሁም የህዝባዊ ወያነ ሓርነት ትግራይ ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ኒውስ አወር ጋር ያደረጉትን ቃለ መጠይቅ ሰፊ ሽፋን ያገኘ ቃለ መጠይቅ ነው። በዚሁ እንግዲህ በተለያዩ ጉዳዮች ላይ አጭር ቃለ መጠይቅ ሰጥተዋል። እኛም በአራት በኩል ከፍለን እናቀርብላችኋለን። ዛሬ የመጀመሪያው ዶክተር ደብረጽዮን የተናገሩት ስለ ቅድመ ሁኔታ ነው። ለሰላም ድርድሩ ምንድን ነው የሚፈለገው ከትግራይ የሚለው ዶክተር ደብረጽዮን ሲገልጹ ለሰላም ዝግጁ መሆናቸው፣ ለሰላም እድል ለመስጠት ሲባል ብዙ ነገሮች እንደተሰሩ በተለይ በትግራይ በኩል የተለያዩ እንቅስቃሴዎች እየሰሩ እንደመጡ ነው የተናገሩት። ይህንን በተለይ ደግሞ የትግራይ ህዝብ አሁን ያለበትን ከፍተኛ የሰብአዊ ሁኔታ በመገንዘብ ቅድሚያ ለሰላም እድል ለመስጠት ያላቸውን ፍላጎትም ገልጸዋል። እንዲሁም የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ ኬንያና ሌሎች በዚሁ የሰላማዊ ድርድር ላይ ያደረጉት ያሉትን ጥረቶች ለማገዝና እንዲሁም ለመቀበል ዝግጁ መሆናቸውን ነው የገለጹት። ይሁን እንጂ ዶክተር ደብረጽዮን ሲገልጹ ለዚህ ሰላም አሁን የሚደረገውን ማንኛውም አይነት የሰላም ድርድር ቅድመ ሁኔታዎችን አስቀምጠዋል። ጠንከር ያሉ ቅድመ ሁኔታዎች ናቸው ያስቀምጡት። እነዛም እንግዲህ የመጀመሪያው ጦርነት መቆም አለበት ብለዋል። ጦርነቱ በአስቸኳይ መቆም አለበት። ሌላው ወደ ትግራይ ሰብአዊ እርዳታ የግድ መግባት አለበት። የትግራይ ህዝብ አሁን ህዝቡን እየገደለ ያለው መንግስት ያሉት ወይንም የረሃብን እንደ ጦር መሳሪያ በመጠቀም ያለው መንግስት ምግብ በአስቸኳይ ወደ ትግራይ እንዲገባ መፍቀድ አለበት ብለዋል። ምክንያቱም እንደሚታወቀው የትግራይ ህዝብ ምግብና መድኃኒት እንዳያገኝ በከበባ ውስጥ ያለ ህዝብ ነው። በተለይ ደግሞ ካለፉት 48 ቀናት ወዲህ ምንም አይነት ሰብአዊ እርዳታ ወደ ትግራይ አልገባም። ከዛ በፊትም እንግዲህ ማንኛውም አይነት ወደ የትግራይ የነበሩትን አገልግሎቶች የኤሌክትሪክ ጨምሮ በርካታ የስልክ፣ የባንክ፣ የትራንስፖርት ሁሉም ነገር ዘግቶ የትግራይን ህዝብ በረሃብ ለመፍጀት እየሰራ ያለው መንግስት ነው። እንግዲህ 4 ኪሎ ያለው የፋሽስቶች ቡድን ይህንን መንግስት እንግዲህ ህዝቡን እንግዲህ ሰብአዊ እርዳታ እንዲያገኝ በቀጥታ መፍቀድ አለበት አሁኑኑ ብለዋል። ሌላው በድርድር ላይ የተመሰረተ የተኩስ አቁም ስምምነት መደረግ አለበት ብለዋል። ዝም ብሎ በተናጠል አድርግ ያለው እንደዚህ አድርግ ያለው ሳይሆን በድርድር ላይ የተመሰረተ ሲስፋየር መደረግ አለበት ብለዋል። ይህንን ጉዳይ እንግዲህ በርካቶች አሜሪካን ጨምሮ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት በርካቶች በድርድር ላይ የተመሰረተ የተኩስ አቁም ስምምነት እንዲደረግ እንግዲህ እየገፋፉ መጥተዋል። ዶክተር ደብረጽዮንም ይህንን አስቀምጠዋል። ሌላው ጠንከር ያለው ያስቀምጡት ዶክተር ደብረጽዮን የውጭ ኃይሎች ከአካባቢ መውጣት አለባቸው ብለዋል። በተለይ የኤርትራ ጦር ከትግራይ ሙሉ በሙሉ ለቆ መውጣት አለበት። ሁለተኛ የአማራ ታጣቂ ኃይል ምልሻ ሙሉ በሙሉ ከትግራይ መሬት ለቆ መውጣት አለበት ብለዋል። ምዕራብ ትግራይ ተቆጣጥሮ ያለው ከ1.2 ሚሊዮን ህዝብ የትግራይ ህዝብ አፈናቅሎ ያለው በጣም ጨካኝ የሆነ ኃይል ከዛ አካባቢ መውጣት አለበት። እንግዲህ ወደ ፕሪዋር የነበረ ወይንም ከጦርነቱ በፊት ወደ ነበረ ሁኔታ መመለስ አለብን ብለዋል። ይህ ዓለም አቀፋዊ ተቀባይነት ያለው ጥያቄ ነው። ምክንያቱም አንድ ጦርነት ከመጀመሩ በፊት ወደ ነበርክበት ነው የሚመለሰው። የትግራይ መሬት እንደገና በእነዚህ ወራሪ ኃይሎች ጋር ቁጥጥር ስር እያለ ምንም አይነት የሰላም ድርድር እንደማይደረግ እንግዲህ በግልጽ አስቀምጠዋል ዶክተር ደብረጽዮን። ሌላው የውጭ ጣልቃ ገብነት ከዚች አገር ሙሉ በሙሉ መቆም አለበት ብለዋል። የውጭ ጣልቃ ገብነት እንግዲህ እንደምናውቀው የአረብ ኤሚሬትስ፣ ቱርክ እንዲሁም ኢራን በአሁኑ ጊዜ ቻይና የመሳሰሉት ድሮን እያስታጠቁ ነው ያሉት። በተለይ ደግሞ የአረብ ኤሚሬትና የቱርክ ድሮን ኦፕሬተሮች አዲስ አበባ ሐረር ሜዳ ውስጥ እንዳሉ በርካታ መረጃዎች ያመለክታሉ። እንዲሁም በተለይ የቱርክ ድሮን የሚያንቀሳቅሱ
በባህር ዳር አየር ማረፊያ ላይ እንዳሉ መረጃዎች አሉ። እንዲሁም የኤርትራ የተለያዩ የስለላ ተቋማት ሙሉ አገሪቷን እንግዲህ ተቆጣጥረው ነው ያሉት። እንደምናውቀው ከኢኮኖሚ ጀምሮ እስከ ደህንነቱ መዋቅሩ በሙሉ ተቆጣጥረው ያለው ይህንን የሻዕቢያ ወይንም የአምባገነኑ ኢሳያስ አፈወርቂ ጣልቃ ገብነትም በከፍተኛ ሁኔታ በአገሪቷ ውስጥ አለ። እንግዲህ ዶክተር ደብረጽዮን ይህንን ነው እነዚህ መደረግ አለባቸው ብለዋል። ከዛ በኋላ ነው ኢንክሉሲቭ የሆነ ለሁሉም ሁሉንም የሚያሳትፍ የሰላም ድርድር ለማድረግ ዝግጁ ነን ብለዋል። የመጀመሪያውን ቪዲዮ ላሰማችሁ። Do you accept that all this suffering can only come to an end when you make your peace with the government of Abiy Ahmed? Are you prepared to do that? Yes, we are prepared, but I would like to add, from our perspective, we have to give a chance for peace. Without peace, forget about the political resolution of the conflict. We cannot supply our people the necessary food. They will perish because of the siege and blockage. So the only way out is to give peace a chance. That was the reason also for our withdrawal. And we are collaborating also with all the initiatives of AU, Kenya, and the UN. So you've pulled your forces back to Tigray to give peace a chance. What are your conditions for peace? Things that have to be done, we have to stop fighting wherever we are, the federal and our forces. Let's stop fighting and give a chance for peace. Not only that, but those supplies, the necessary supplies must arrive. Unfortunately, we have a government that kills its own people. So we say, let's stop. This next aid, we have to go to the negotiated ceasefire, a formal ceasefire. Foreign forces must be withdrawn. The Eritrean forces are still in Tigray. They have to withdraw. The Amhara militias are in Tigray. They have to withdraw. Any other foreign intervention must stop. Then we have to continue to the inclusive national dialogue. Are you talking to the federal government at the moment, if not openly, perhaps through intermediaries? Yes, we have started talking with the federal government. Of course, there are shuttle communications and discussions, so we'll see. But there are signs of improvement, but we are still waiting. We are waiting for this shuttle diplomacy to bear fruit. ዶክተር ደብረጽዮን እንደተናገሩት እንግዲህ ሻትል የሆነ ዲፕሎማሲና ኮሙኒኬሽን እየተደረገ ነው። ምን ማለት ነው? እንግዲህ ይህንን አሁን ከፌደራል መንግስት ጋር የመመላለስ ግንኙነት እየተደረገ ነው። አሁን የተለያዩ እንግዲህ እነዚህ አደራዳሪዎች ወደ ሁለቱም አካባቢዎች እየተንቀሳቀሱ የዲፕሎማሲና የኮሙኒኬሽን ስራዎች እየተሰራ ነው። በተወሰነ መልኩ የመሻሻል ምልክቶችም ይታያሉ ብለዋል። ምልክቶች ነው ያሉት፣ ሳይን ኦፍ ኢምፕሩቭመንት ነው ያሉት። እንግዲህ እስካሁን ድረስ ይህን ያለ የተጨበጠ ነገር የለም፣ ግን ሳይን ኦፍ ኢምፕሩቭመንት አለ ብለዋል። ለውጥ የተወሰነ የመሻሻል ምልክት አለ። አሁንም ለሁሉም ዝግጁ ነን ብለዋል። ሌላው በሁለተኛው ቪዲዮ ማቀርብላችሁ አሁን ይላል የቢቢሲ ጋዜጠኛው፣ አሁን የተደራደራችሁት ያላችሁ ከደካማ ካርድ ይዛችሁ ነው ወይ ወይንም ስለተሸነፋችሁ ነው ወይ? አሁን እንግዲህ ህዝባችሁ በከፍተኛ ችግር ውስጥ ነው ያለው። እናንተም እንግዲህ ከተለያዩ አካባቢዎች ለቃችሁ ወደ ትግራይ ሄዳችኋል። ስለዚህ የእናንተ ኃይል ሚዛኑ ወደ የአብይ አህመድ ነው ወይ ያጋደለው? ወይንም በደካማ የሆነ ፖዚሽን ይዛችሁ ነው ወይ ይህን ድርድር የምታደርጉት ያላችሁ ብሎ ለቀረበላቸው ጥያቄ ዶክተር ደብረጽዮን ሲመልሱ በዚህ ጉዳይ አልስማማም። እኛ ይላሉ ዶክተር ደብረጽዮን ከአማራና ከአፋር ክልል ቦታዎችን በጦርነት ይዘናቸው የነበሩ አካባቢዎች የወጣ ነው በራሳችን ፍቃድ ነው። ማንም ኃይል እኛን ከቦታ ያስለቀቀን ኃይል የለም። ይህንን ያደረግነው እንግዲህ እኛ በኃይል ያስወጣን ኃይልም የለም። የዓለም አቀፍ ማህበረሰብ ጦርነቱ አቁማችሁ ተመለሱ፣ በተለይ ወደ አዲስ አበባ ከገባችሁ በርካታ የደም መፋሰስ ይኖራል። ስለዚህ የደም መፋሰስ ስለሚፈጠር አዲስ አበባ እንዳትገቡ ተመለሱ ስላለን ነው የተመለስ ነው። ለሰላም እድል ለመስጠት ነው የተመለስ ነው ይላሉ። ሌላው በዚሁ ቪዲዮ መብታችን ለማስከበር ይላሉ። አሁንም በተለይ የኤርትራ ጦር የአማራ ተስፋፊው ኃይል ከዚህ ከትግራይ ለቀው ካልወጡ እኛ አሁንም ጦርነቱ ለመቀጠል እንቀጥላለን ወይንም ትግላችንን እንቀጥላለን። ማንም ሰው ይላሉ በህግ ካልሆነ በስተቀር እኛን በኃይል መግዛት አይችልም፣ መብታችንም አሳልፈን አንሰጥም ይላሉ ዶክተር ደብረጽዮን። እስኪ ቪዲዮ እንስማው። But would it be true to say that you are now perhaps negotiating from a position of weakness rather than strength?
You've fallen back, you've retreated to Tigray. The population is being deprived of food. You don't really have any strong cards to play, do you? No, I disagree. And our withdrawal does not mean we are weak. We are giving peace a chance. No military force has pushed us. We have simply withdrawn. We're on the offensive. We're moving forward, but we said, let's hold. The international community is saying, stop, don't get to this. There will be a bloodshed. So it was a decision to give a chance. We have been fighting, for the last 15 months, as you know. So to defend our right, we'll go the last person. There is no compromise on our right. Our right must be still restored. We have to go to the negotiating table to address political conflict. The withdrawal must be assured, Eritrean and others. Less than that, we'll never accept. We'll continue our fighting. So this has to be clear. This has to be understood. We have shown to the world how capable we are to defend our right. No force can rule us. We can only be ruled by law, by negotiation, by consent. That was Debatchian Mikhail, chairman of the TPLF rebel group and current president of the Tigray region in Ethiopia. እንግዲህ ዶክተር ደብረጽዮን እንዳሉት ስለ ዓለም አይቶናል፣ ዓለምን አሳይተናል። እኛ ምን ያህል ጠንካሮች እንደሆን ማንም ኃይል እኛን በግድ መግዛት እንደማይችል መብታችን አሳልፈን እንደማንሰጥ እነዚህ ነገሮች ካልተፈጸሙ ደግሞ አሁን ትግሉም ይቀጥላል ብለዋል። ይህ በእንዲህ እንዳለ እንግዲህ ዛሬ ከአፋር አካባቢ የደረሰን መረጃ እንደሚያመለክተው በርካታ በ10 ሺዎች ምናልባትም ከ100 ሺህ በላይ የሚሆን በርካታ የኢትዮጵያ ወታደሮች መከላከያ ኃይል በሰመራ በሎጊያ እንዲሁም በሚል ተራግፈዋል። ከትላንት ሌሊት ጀምሮ እስከ ዛሬ ጠዋት በርካታ የኢትዮጵያ ወታደሮች አሁንም ወደ አፋር ክልል እየሄዱ ነው። በተጨማሪ የአማራ ተስፋፊ ኃይልም የተወሰኑት ወደ አፋር ክልል እየሄዱ እንደሆነ መረጃዎችን ያመለክታሉ። የኤርትራም እንዲሁ ወደ አፋር ክልል እየገባ እንዳለ መረጃዎች ያመለክታሉ። ስለዚህ አብይ አህመድ በዚህ ሰላም ድርድር አደርጋለሁ ይላል። በዚህ እንደገና ለጦርነት ከፍተኛ የሆነ ዝግጅት እያደረገ ነው ያለው። በተለይ ደግሞ ይህንን ተስፋፊ የአማራ ኃይል ከኋላ ሆኖ እየገፋፋ አፋር ክልል አለ አወል አርባ የተባለ ተላላኪ የሆነ የተስፋፊውን የአማራ ኃይል ፍላጎት ለማሟላት እንግዲህ አፋር ክልልን ተጠቅመው አወል አርባ ከአማራ አክራሪዎች ጋር ሆኖ ነው እየሰራ ያለው በአሁኑ ጊዜ እና ጦርነቱ ጀምር እየተባለ እንግዲህ ከፍተኛ የሆነ እንቅስቃሴዎች እያደረጉ ነው። አሁንም ጦርነቱ ዝግጅታቸው እየቀጠሉ ነው። በዚህ በኩል ምንም እንኳን የሰላም ድርድር እናደርጋለን ቢሉም እስኪ ደግሞ ሌላ ደግሞ ድራማ እየሰሩ ነው። ልክ በቃ ጭፍጨፋ እንደተፈጸመ በአፋር ክልል ሰሞኑን እንግዲህ ጭፍጨፋ ተፈጽመዋል ያሉ የተለያዩ ድራማዎችን እየሰሩ ነው ያሉት ህዝቡን ማነሳሳት ስለፈለጉ። እስኪ እነፋናና ኢቢሲ ይዘውት የወጡ ዛሬ ሰላማዊ ሰልፍ ነበር በአፋር ክልል። እንዲህ ይላል። ህወሓት በአፋር ክልል ኪልበርቲ ረሱ በህፃናት ሴቶችና አዛውንቶች ላይ የፈጸመውን የዘር ማጥፋት ይላል። እንግዲህ የዘር ማጥፋት ብለዋል። እንግዲህ አሁን ደግሞ ጄኖሳይድ በትግራይ ፈጸሙ ስለሚባል ያለው እንግዲህ የዘር ማጥፋት ብለዋል። ጭፍጨፋ የሚያወግዝ ሰልፍ በኤልአደር ወረዳ ሀዩ ከተማ ተካሂደዋል ይላል። የሀዩ ከተማ ነዋሪዎች ጁንታን በህፃናት ሴቶችና አዛውንቶች ላይ የፈጸመው ጭካኔ የተሞላበት ግድያ በጽኑ እናወግዛለን በሚል መሪ መፈክር እንግዲህ ዛሬ ሰላማዊ ሰልፍ ሲያደርጉ ውለዋል ብለዋል። ይህንን ነው እንዲህ ነው እያደረጉ ያሉት። አሁን በቃ ልክ በአፋርና በትግራይ ህዝብ መካከል ጥላቻ እንዳለ አስመስለው በማቅረብ ህዝቡን በማነሳሳት ከኋላ ሆነው እንደዚህ አይነት እያደረጉ ያሉት እነ ዳንኤል ክብረት ናቸው። ይህንን ሰልፍ እንዲካሄድ እያደረጉ ያሉት በርካታ በሚሊዮኖች የሚቆጠር ገንዘብ መድበው እነዚህ ስራ አጥ የሆኑ የአፋር ወጣቶችን እየመለመሉ ህዝቡን እያነሳሱ ሰላማዊ ሰልፍ እያደረጉ እንዳለ ከአካባቢው የሚደርሰን መረጃዎች ያመለክታሉ። እንግዲህ ለመጀመሪያ ጊዜ ነው የዘር ማጥፋት ብለውታል። ትግራይ ውስጥ ጄኖሳይድ ፈጽመዋል። ይህም በተለያዩ መረጃዎችን አቅርበንላቸዋል። የዓለም ሚዲያዎችም ተናግረውታል። በትግራይ ላይ የተፈጸመው የጦር ወንጀል ከፍተኛ የሆነ የጦር ወንጀል እንዲሁም የዘር ማጥፋት ወንጀል እንደተፈጸመ እንግዲህ በርካቶች ሲገልጹ መጥተዋል። አሁን ደግሞ የዘር ማጥፋት ብለዋል አፋር። እንግዲህ ሁሉም ነገር ከትግራይ ላይ ያለው ባላንስ ለማድረግ ስለሚፈልጉ ምክንያቱም ትግራይ ላይ ጾታዊ አመጽ ከፍተኛ የሆነ ጾታዊ አመጽ ወይንም ጾታዊ አመጽን እንደ ጦር መሳሪያ በመጠቀም ከፍተኛ የሆነ ወንጀል ከፈጸሙ በኋላ አማራ ክልል እንደገና የትግራይ ኃይል እኮ እንደዚህ ፈጽመዋል ያሉ የራሳቸው የሆነ ድራማ ሲሰሩ መጥተዋል። አሁንም በተመሳሳይ ሁኔታ ቀጥለውበታል።
ሌላው እንግዲህ በአፋር ክልል ለምንድን ነው ሄዳችሁ ተብለው እንግዲህ ዶክተር ደብረጽዮንም ተጠይቀዋል። በዚሁ ምን ይላል? በአፋር ክልል ምን እያደረጋችሁ ነው ብሎ ቢቢሲ ጠይቀዋል። ዶክተር ደብረጽዮን እንዲህ ይላሉ። በዚያ አካባቢ መንደሮች እያጠቃችሁ ነው እየተባለ ነው፣ እውነት ነው ወይ ይላል ጋዜጠኛው። ዶክተር ደብረጽዮን ሲመልሱ እኛ ወደ አፋር ክልል አሁን እያደረግን ያለውን ዘመቻ እጅግ ውሱን የተወሰነ መልእክት ያለው ወይንም ዓላማ ያለው ነው ይላሉ። አንደኛ በዛው በአፋር ክልል ውስጥ ሆኖ በአፋር ድንበር አካባቢ ሆኖ አንደኛ የአወል አርባ እነዚህ የአፋር ሚሊሻዎች አሉ፣ ተላላኪ የሆኑ ሚሊሻዎች እንግዲህ እዛ ሆነው የአወል አርባን ማለት ነው አፋር ህዝብን የማይወክሉ ሚሊሻዎች እነሱ ከኤርትራ ወታደሮች ጋር በመሆን በትግራይ ላይ በተደጋጋሚ ጥቃት ሲያካሂዱ ነበር ባለፈው ሳምንታት። አንደኛ የሰብአዊ እርዳታ እንዲቋረጥ በማድረግ ወደ ትግራይ ብቸኛው መንገድ ስለሆነ ሰብአዊ እርዳታ እንዳይገባ ሲከለክሉ ነበር ከኤርትራ ወታደሮች ጋር ሆነው። ሌላው እንደገና በትግራይ ተወላጆች ላይ በርካታ የሆነ ጥቃቶች ፈጽመዋል ይላሉ። በሺዎች የሚቆጠሩ የትግራይ ተወላጆች በተለይ አብዓላ አካባቢ ያሉት የትግራይ ተወላጆች አስረዋል፣ ዘርፈዋል፣ ገድለዋል። እንዲሁም በተመሳሳይ እንደገና አብዓላን ልክ መነሻ አድርገው በመጠቀም ትግራይ ላይ በተደጋጋሚ ጥቃት ሲፈጽሙ ነበር። ያንን ነው ግብረ መልስ ለመስጠት ነው ወደዛ ያገባ ነው እንጂ እጅግ የተወሰነ ዓላማ ነው ያለው ይላሉ። ቪዲዮውን ሰምተን እንመለሳለን። You mentioned Afar, and I wondered what Tigrayan forces were doing at the moment in Afar. We spoke to somebody last night who was there, and they painted a picture of Tigrayan forces destroying villages, communities, attacking civilians. So what are Tigrayan forces doing there? Our mission was there very limited. We have been attacked, for several times, for several weeks from Afar. Special forces from Afar, militias and Eritrean forces were conducting operations against our forces. They were crossing Tigray. They were obstructing the humanitarian supplies. They have killed hundreds of Tigrayans. They have looted their properties. Thousands have been arrested. And so finally we have to respond for security reasons. So we have to remove those who cross our territory. We have to remove and attack those who are at the proximity of Tigray so that they will not serve this area as a springboard for further attack on our positions. That was the mission, and the scope is very limited. Okay, so part of the military operation in Afar is to try to clear the road and to enable aid to be delivered to Tigray. Just how bad are things at the moment in the region? People are dying lack of food. People are dying because of lack of medicine. No communication, be it ground or air transport. There is no cash. Banking services has been suspended. There is no telecom. There is no internet. There is no power. You can imagine the hell our people are living in. The government is using hunger as a tool of war. This is a war crime. እንግዲህ ዶክተር ደብረጽዮን በዚህ ንግግራቸው የአብይ አህመድ መንግስት ረሃብን እንደ ጦር መሳሪያ በመጠቀም በትግራይ ህዝብ ላይ ምንም አይነት አገልግሎት እንዳያገኝ በማድረግ ምግብ በመከልከል እንዲሁም የኤሌክትሪክ፣ የመብራት፣ የስልክና የትራንስፖርት ሁሉንም ነገር በመከልከል የትግራይ ህዝብ በገሃነም ውስጥ እንዲኖር እያደረገ ነው እያለ ያሉት ዶክተር ደብረጽዮን ህዝቡም እየሞተ እንዳለም ይናገራሉ። እንግዲህ በ21ኛ ክፍለ ዘመን እንዲህ አይነት ጭካኔ በእነሱ 6 እና 7 ሚሊዮን ይሉታል፣ እኛ እንደገና ከ10 ሚሊዮን በላይ እንላለን። እንግዲህ ከ10 ሚሊዮን በላይ የሚኖርበት ህዝብ እንዲህ አይነት ከፍተኛ የሆነ ግፍ፣ ከፍተኛ የሆነ የጦር ወንጀል እየተፈጸመ ያለበት ሁኔታ ነው ያለው። እስኪ ቅድም የተናገርኩት የአማራ ተስፋፊዎች እንዴት አድርገው የአወል አርባን እየተጠቀሙ እንዳለ ከሚቀጥለው ዘገባ ማየት እንችላለን። አወል አርባ የማን ተላላኪ መሆኑም የሚያሳይ ነው። እስኪ የኢትዮጵያን ፕሬስ ኤጀንሲ ይዞት የወጣው እንዲህ ይላል። የአማራ ክብር የአፋር ክብር ነው ይላሉ አቶ አወል አርባ የአፋር ክልል ርዕሰ መስተዳድር ይላል። የህወሓት ጁንታ ከፍተኛ ሽንፈት ከመከናነቡ በላይ በምርቃና ኢትዮጵያን እንደማትፈርስ አሁን በደንብ ገብቶታል ይላሉ። የደቡብ እዝ ሽልማትና እውቅና መርሃ ግብር ላይ የተገኙት የአፋር ክልል ርዕሰ መስተዳድር አወል አርባ እንዳሉት ህወሓት ጁንታ ከፍተኛ ሽንፈት ከመከናነቡ በላይ በምርቃና ኢትዮጵያ እንደማትፈርስ በደንብ ገብቶታል ይላሉ።
ጁንታው መስጂድ እንደ ውሻ ነው መስጂድ እንደገባ ውሻ ነው የተቀጠቀጠው ቀጥቅጠን አባረነዋል ያሉት ርዕሰ መስተዳድሩ በህይወት ለተረፈ የሰጠነው መልእክት ራሱ ኤዲት እንዲያደርግ ነው ብለዋል። እንግዲህ እናንተ አፋር ናችሁ ሲል የኢትዮጵያን ህዝብ ተናግረዋል ይላሉ። እንግዲህ እንደዚህ ነው ጁንታ መስጊድ እንደገባ ውሻ ተቀጥቅጦ ነው የተባረረው ይላሉ። በሌላ በኩል እንደገና ቅድም ምናሉ እንደዚህ ገብቶ እንደዚህ አደረገ የዘር ማጥፋት ወንጀል ፈጸመ እንደዚህ በደለ ደግሞ ይላሉ። አባረነዋል ይላሉ በዚህ በኩል እንደገና ወሮናል ይላሉ። እንግዲህ ሁለት የተለያዩ እንትን ናቸው። ሌላው በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል ይላሉ። ምርቃና የሚያውቀው እንግዲህ ከአወል 40 በላይ የለም። ምርቃና የሚባል ትግራይ ውስጥ አይታወቅም። በዛ አካባቢ ምንም አይነት ይሄ ጫት ምናምን የሚባልም ትግራይ ውስጥ ምርቃና እንግዲህ እና አወል 40 ናቸው የሚያውቁትና ምናልባት ስለ ምርቃና እሱ ራሱ ቢመልሰው ይሻላል። ለማንኛውም ምርቃና ምናምን የሚባል ይሄ ድሩዬ ተራ የሆነ ዝም ብሎ ውዳቂ የሆነ ቃል አንድ ፖለቲከኛ ነኝ የሚል አንድ ተላላኪ ሰው ሲናገረው በጣም ያሳፍራል። በሚዲያ ላይ በምርቃና ኢትዮጵያ አትፈርስ እንዲህ አይነት የወረደ ቃል መስማቱ ራሱ ያጸይፋል። ለማንኛውም ይህንን ተላላኪ ነው እንግዲህ አወል 40 የአማራ ክብር የአፋር ክብር ነው እያለ ያለው የተስፋፊው የአማራ ኃይል ተላላኪ እንደሆነ ስለሆነ ነው እንግዲህ እንደዚህ ያደረገ ያለው ለዘመናት የቆየውን በትግራይና በአፋር ህዝብ ያለው ታሪካዊ ወዳጅነት ታሪካዊ ግንኙነት እንግዲህ ግምት ውስጥ ሳያስገባ ነው የተስፋፊው የአማራ ኃይል የትግራይን መሬት ለመውረር የትግራይን ቅርስ ለመውረር የትግራይን ህዝብ ለማጥፋት ከባዕዳዊ ኃይል ጋር ከሻዕቢያ ጋር ተባብሮ እየሰራ ያለውን የተስፋፊው የአማራ ኃይል የሱ ተላላኪ ሆኖ ነው አወል 40 እንዲህ የወረደ ቃል እየተጠቀመ ያለው። ሌላው በዚህ ጉዳይ ላይ እንግዲህ ቅድም እንዳልነው በርካታ የኢትዮጵያ መከላከያ ሰራዊት አባላት በነ ሰመራ ገብተዋል ብለናል። አንዱ እንግዲህ በቅርቡ በትግራይ ላይ ጦርነት ያወጀው አበባው ታደሰም አፋር ክልል ውስጥ እንዳለ ነው እንግዲህ መረጃዎች አመልክተው የነበሩ ዛሬም ሚዲያዎች እየዘገቡ ነው እዛ እንዳለ። እስኪ ኢቢሲ ይዞት የወጣው ዘገባ እንዲህ ይላል። የደቡብ እዝ በካሳ ጊታ በጋሼናና በሌሎች አካባቢዎች አንጸባራቂ ድሎች ያስመዘገበ ነው ሲል አበባው ታደሰ ገለጸ ይላል። የደቡብ እዝ በካሳ ጊታ በጋሼናና በሌሎች አንጸባራቂ ድሎች ማስመዝገቡ ኢትዮጵያን ያኮራ ሰራዊት መሆኑ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ገለጸ ይላል። አበባው ታደሰ እንግዲህ አፋር ክልል ነው ያለው። ከአፋር መስተዳድር ጋር ሆኖ ነው እንግዲህ ይህንን ሽልማት እየሰጠ ያለው። የጦር ኃይሎች ምክትል ኢታማዦር ሹም አበባው ታደሰ የደቡብ እዝ አስደናቂ ጀግንነት በመዋጋት የህወሓት ቡድንን በመዋጋት ኢትዮጵያን አኩርተዋል ይላል። እንግዲህ አፋር ክልል ውስጥ ሆኖ ነው አወል 40 ጋር ፎቶው ላይ እንደምታዩት አወል 40 ከነሱ ጋር ነው ያለው። ይህንን ጀነራል ነኝ የሚለው አበባውም እንግዲህ በትግራይ ህዝብ ላይ አሁን ባለፈው ትግራይን ወራለው እያለ ሲመካ ሲፈክር የነበረ ነው። አሁንም አፋር ክልል ውስጥ ነው ያለው። ሌላው ሚዲያዎችም እንግዲህ ተመሳሳይ ናቸው። ምን ይላል? በሰራዊት ውስጥ ጀግና መሆን በራሱ በቂ አይደለም፣ ጀግና ማፍራት አለብንም ብለዋል አበባው። ለመሆኑ ምን አይነት ድል ነው ያገኙት? እና አበባው ቁልጭ አድርጎ ያውቁታል። በሚገባ አብጠርጥረው ነው የሚያውቁት እነሱ ምንም አይነት ድል እንዳላገኙ። እንዲያውም በታሪኩ አይቶት የማያውቀውን የኢትዮጵያ የመከላከያ ኃይል የሚባለው መከላከያን እንዳልነበረ በ27 ዓመታት የታነጸውን መከላከያ ሙሉ በሙሉ እንዲጠፋ ያደረጉ አሁን ያለው የመከላከያ አባል ነኝ የሚባለው ከ2014 ዓመተ ምህረት በኋላ የገባ ነው ከመስከረም ወዲህ ካልሆነ በስተቀር ታጋይ ጌታቸውም ከዚህ በፊት ገልጾት ነበር። ከ96% በላይ አዲስ ነው ያለው። ሙሉ በሙሉ የኢትዮጵያ መከላከያን እንዲጠፋ ያደረጉ ሰዎች ናቸው እነ አበባው ታደሰ። እንግዲህ ሰሜን እዝ ተመታ ብለው ሰሜን እዝ ብለው ሽፋን በመስጠት ደቡብ እዝ፣ ምዕራብ እዝ፣ መካከለኛ እዝ፣ ምንም እዝ የሚባሉት ጠቅላላ እንዲጠፋ ያደረጉ ሰዎች ናቸው። እንግዲህ ለምሳሌ በቅርቡ አብይ አህመድ ግንባር ሄድኩ ብሎ ድራማ በሚሰራበት ጊዜ ከምዕራብ እዝ ጋር ተገናኝቶ የምዕራብ እዝ አዛዡ እንግዲህ ምን እንዳለው ሁላችንም ሰምተናል። በምዕራብ እዝ ብቻ እስከ 10,000 የሚሆን ሰው ተገድሎብናል ብለዋል። 10,000 እንግዲህ እሱ ራሱ ነው እንደዛ ያለው የእዙ አዛዥ። 10,000 የሚሆን ሰው ተሰውተውብናል ብለዋል። እስኪ ቪዲዮውን ነው ምን ብሎት ነበር ለአብይ አህመድ?
ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። እነዚህ በጣም ህፃናት እንኳን ለውጊያ አይደለም ተራራው መውጣት አልቻሉም። እናቴ ላክሹ ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሶ አብጦ ሁሉም አልቋል። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። እነዚህ በጣም ህፃናት እንኳን ለውጊያ አይደለም ተራራው መውጣት አልቻሉም። እናቴ ላክሹ ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሶ አብጦ ሁሉም አልቋል። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። እነዚህ በጣም ህፃናት እንኳን ለውጊያ አይደለም ተራራው መውጣት አልቻሉም። እናቴ ላክሹ ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሶ አብጦ ሁሉም አልቋል። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። ምን ያክል ሰው ተሰውቷል? ወደ 10,000 አካባቢ። እነዚህ በጣም ህፃናት እንኳን ለውጊያ አይደለም ተራራው መውጣት አልቻሉም። እናቴ እንግዲህ እነ አበባው ታደሰ በእነዚህ ህይወት ነው እንደዚህ እየቀለዱ ያሉት። በቃ እንደዚህ ድል አገኙ፣ እንደዚህ ሸለምን ምናምን እያሉ ሰውን እያጃጃሉ ወደ እሳት እያስገቡት ነው። በጣም በሚያሳዝን ሁኔታ በ21ኛው ክፍለ ዘመን እንዲህ ህዝብን በህዝብ መቀለድ ማለት ከፍተኛ የሆነ ወንጀል እየፈጸሙ ነው እነ አበባው። አሁንም ለሌላ ውጊያ ነው እየተዘጋጁ ያሉት። እነዚህ ለሰላም ዝግጁ አይደሉም። ምክንያቱም አንድ ጄኖሳይድ የፈጸመ የጄኖሳይድ መንግስት ለሰላም ድርድርም ዝግጁ ሊሆን አይችልም። ጄኖሳይድ የፈጸመ መንግስት መጠየቅና ወይንም ማስወገድ ካልሆነ በስተቀር እነዚህ አሁንም የሰላም ድርድር የሚባል ነገር ሊገባቸው አይችልም እነ አበባው። እስኪ በዚህ ጉዳይ ላይ ፊልሰን አብደላሂ አህመድ የቀድሞ የህፃናት እና የሴቶች ጉዳይ ሚኒስተር የነበረች የአብይ አህመድ መንግስት ይሁን እንጂ ከዚህ ፋሽስት ቡድን ጋር ልተባበር አልችልም ብላ ራሷ ስልጣኗን የለቀቀች እንዲሁም በትግራይ የተፈጸመውን ጾታዊ አመጽ የጦር ወንጀል ሸፍኝ ስለተባለች ህወሓት ነው የፈጸመው፣ በቃ ህወሓት ነው እንጂ ማንም አይደለም ብለሽ እንደዛ በይ ሲሏት እምቢ ብላ በራሷ ፍቃድ የለቀቀች እንዲህ ትላለች። አብይ አህመድ ይላል የሲኤንኤን ጋዜጠኛ፣ የአፍሪካ ህብረትና ሌሎች እንግዲህ ህወሓትና የኢትዮጵያን መንግስት ለማደራደር እየተንቀሳቀሱ ነው ያሉት። ምን እንዲያውቃ የዓለም ማህበረሰብ ምን እንዲያውቅ ትፈልጊያለሽ? ምንድን ነው የምትፈልጊው አንቺ? ወይንም ምን መናገር ትፈልጊያለሽ ሲላት ፊልሰን እንዲህ ትላለች። አብይ አህመድ በዚህ በኩል የጦርነት መሪ፣ በዚህ በኩል እንደገና የሰላም ተደራዳሪ ሊሆን አይችልም ትላለች። ቢሆንም ትላለች ፊልሰን፣ አንደኛ የተኩስ አቁም ስምምነት ወዲያውኑ መደረስ አለበት። ልክ ዶክተር ደብረጽዮን የተናገሩት አይነት የተኩስ አቁም ስምምነት ላይ በድርድር ላይ የተመሰረተ የተኩስ አቁም ስምምነት መደረግ አለበት። የጥላቻ ማቆም፣ የግጭት ማቆም ስምምነት መደረስ አለበት ትላለች። ሁለተኛ እንደገና ፊልሰን ስትናገር በአንድ ክልል ትላለች፣ ትግራይ ማለቷ ነው፣ የአንድ ክልል ህዝብ ሙሉ ምግብና መድኃኒት እንዳያገኝ መንገዶች ተዘግተው ባሉበት ጊዜ ይህንን መጀመሪያ መከፈት አለበት፣ እርዳታ መግባት አለበት። ከዛ በኋላ ነው ኢሚዲያትሊ መሆን ያለበት የምትለው። ይህንን ለማድረግ ግን ትላለች ፊልሰን አብይ አህመድ ሊያደርግም አይችልም ትላለች። ለድርድርም የሚበቃ ቁመናና ወይም ፍላጎትም የለውም ትላለች። አብይ አህመድ ይህችን ሀገር ወደ መቅመቅ የከተተ ሰው ነው ትላለች። ፊልሰንን ሰምተን እንመለሳለን። The African Union, the UN, the US, lots of other international partners are trying to mediate between the TPLF and the Ethiopian government. What do you want the international community to know about the situation in Ethiopia? Abiy cannot be the referee and the player at the same time on the field. They need to understand there has to be a sequence prior to the negotiations that he proposed. There has to be a ceasefire prior to all of this, a cessation of hostility. There has to be a way forward to putting immediate humanitarian actions in place for regions that are at most risk of facing famine, facing medical issues. So I believe the international has a task to play, a role to play in this. And I know that many countries and international have been putting forward pressures, but they need to push more and they need to find a way for the country to heal. It's a time for the country where we need to move to a position of healing.
And I don't think the Prime Minister is ready to do that. I don't think the Prime Minister is the right person to do that. Yes, though, I believe the Prime Minister should compromise. As the head of the nation, as the Prime Minister of the country, he should compromise. He should put the people at first, and he needs to act accordingly. He needs to come to his sense. The situation looks bleak in Ethiopia. What do you think in your mind is the future? What is the way forward out of this conflict that has been raging for 15 months? I want to send a message to the African Union, who's been irrelevant in this conflict. I believe the African summit is taking place in February. I hope when African countries come together that they will put forward a pressure as countries to say there needs to be a cessation of hostility, there has to be a ceasefire, and that their summit can put some pressure in the government as well as other active agents in this conflict. ፊልሰን አብዲ እንዳለችው እንግዲህ አሁን በዚህ ጦርነት ላይ ምንም አይነት ሮል ያልነበረው ወይንም ምንም አይነት ስራ ያልሰራ የአፍሪካ ህብረት አሁን መስራት አለበት ትላለች። እንደሚታወቀው የአፍሪካ ህብረት እንግዲህ ለረጅም ጊዜ አብይ አህመድ ያ ሁሉ በትግራይ ህዝብ ላይ ከፍተኛ የሆነ ጭፍጨፋ እየፈጸመ በነበረበት ጊዜ በሙሳ ፋቂ የአፍሪካ ህብረት ሊቀመንበር ራሱ ምንድነው ያለው? ይህንን ጦርነት የህግ ማስከበር ጦርነት ነው እንደግፈዋለን ብለው ነበር እስከ አሁን ድረስ የቆዩ። በኋላ የትግራይ ኃይል ከትግራይ አልፎ ወደ አማራና አፋር ክልል አካባቢ አቅጣጫ ሲሄድ ነው ትንሽ መንቀሳቀስ የጀመሩት። ለማንኛውም ፊልሰን አብዲ ያለችው የተኩስ አቁም ስምምነት በአስቸኳይ እንዲደረስ የአፍሪካ ህብረት መስራት አለበት ትላለች። ሌላው ቅድም እንዳልኩት በአማራ ክልል አሁንም ይህንን ድራማውን ቀጥለዋል። ጾታዊ አመጽ የደረሰባቸው ሴቶች እንደዚህ ያደረግን ነው እንደዚህ የሆነ ነው የሚለው ብዙ የኢትዮጵያ ሚዲያዎችም እየተናገሩ ያለበት ሁኔታ ነው ያለው። ኢቢሲ እንዲህ ይላል። በህወሓት ጾታዊ ጥቃት ለደረሰባቸው ሴቶች የህግ ከለላ ለመስጠት ብሔራዊ ግብረ ኃይል ተቋቁሞ ወደ ስራ ገብተዋል ይላል። በህወሓት ጾታዊ ጥቃት ለደረሰባቸው ሴቶች የህግ ከለላ ለመስጠት ብሔራዊ ግብረ ኃይል ተቋቁሞ ወደ ስራ መግባቱ የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ተናገሩ ይላል። የተለያዩ አካባቢዎች በሴቶች ላይ ጭካኔ የታየባቸው ወንጀሎች ተፈጽመዋል። ስለዚህ አሁን እንግዲህ ይህንን ለመረዳት እንዲሁም ለመመርመርም ትላለች ዶክተሯ። እንግዲህ በአማራ ክልል የትግራይ ኃይል ወይንም የህወሓት ኃይል ጾታዊ አመጾችን ፈጽመዋል፣ እኛም እንግዲህ እንመረምረዋለን፣ የተለያዩ የህግ ከለላም እንሰጣለን ስትል ትናገራለች። እነዚህ በትግራይ ሴቶች ላይ ከፍተኛ የሆነ እንስሳዊ ጾታዊ አመጽ ሲፈጸም ምንም ያላሉ አሁን እንግዲህ የራሳቸውን ድራማ በመስራት የህግ ከለላም ለመስጠት እየተንቀሳቀስን ነው ይላሉ። ከዛ በኋላ ልክ እንደዚህ አድርገው ካቋቋሙ በኋላ በሚሰሩት ድራማ እንደዚህ ያደረግን ብለው ወይንም በኢትዮጵያ የሰብአዊ መብት ኮሚሽን በኩል ወይንም በራሳቸው ተላላኪ ሚዲያዎች እንትን ብለው ልክ ወንጀል እንደተሰራ አድርገው ለማቅረብና በትግራይ የተሰራውን ወንጀል ጋር ባላንስ ለማድረግ ነው እየሰሩ ያሉት። ብዙ ጊዜ አቅርበነዋል። አማራ ክልል ውስጥ አፋር ክልል ውስጥ ወንጀል ቢሰራ ኖሮ ያ ሁሉ ዓለም አቀፍ ድርጅቶች የዓለም አቀፍ ሚዲያዎች ገብተን እናጣራ ሲሉ በተለይ ደግሞ እንደነ አምነስቲ ኢንተርናሽናል የመሳሰሉት ትልልቅ ድርጅቶች ገብተን እናጣራ ሲሉ እስከ አሁን ድረስ አልፈቀዱም። እስከ አሁን ድረስ ምንም አይነት ሊፈቅዱ አልቻሉም። ምክንያቱም ድራማው ሰርተው እስኪጨርሱ ነው ያሰለጠኗቸው ሰዎች በደንብ ይሄ ስክሪፕቱ አንብበው ከጨረሱ በኋላ ላይ በቃ መግባት ትችላላችሁ ብሎ ለማለትም ይሆናል ወይንም ለማስገባትም አይፈልጉም። እስኪ አንድ ጀማል ዑስማን የተባለ የቻናል 4 አሁን የነ ሙስጠፌ ተላላኪ የሆነ አንድ ጋዜጠኛ ነኝ የሚል ሰውም በቻናል 4 ያዘጋጀው አንድ ዘገባ አለ። በአማራ ክልል በወልዲያ አካባቢ ጾታዊ አመጽ እንደተፈጸመ አስመስሎ ያቀረበበት ዓለምን እያሳሳተ ያለበት ሁኔታ ነው ያለው። በዚህ ዘገባ ላይ ግን ዶናልድ ሮቬራ የተባለችውን የአምነስቲ ኢንተርናሽናል ወኪል ወይም ተመራማሪ አማራ ክልል ገብተን እንዳንመረምር ተከልክለናል፣ እምቢ ብሎናል ትላለች ቃል በቃል። እስኪ እንስማው። Well, joining us now in the studio is Donatella Rovera, Amnesty International senior investigator. For over 20 years, Donatella has been traveling the world investigating and documenting such crimes. Donatella, welcome to the studio. It is extraordinary to think that Prime Minister Abiy Ahmed, who won the Nobel Prize just in 2019, that his forces could be responsible for this just as much as
the Tigrayan forces are as well. How did it come to this? Well, unfortunately, rape and sexual abuse of the worst kind has been very much a defining element of the conflict in northern Ethiopia. Last year, I spent many weeks speaking to women and girls who had been raped and subjected to all sorts of sexual torture, including being held as sexual slaves by government forces, members of the Ethiopian army, members of Ethiopian Amhara militias who were working with the Ethiopian army, and Eritrean soldiers who were working alongside the Ethiopian soldiers. And now in recent weeks, literally in the last few days also, I've been speaking to women and girls from the Amhara region in areas not far from Waldia, who've been raped, gang raped, threatened with death by Tigrayan rebel forces. So to be clear, what Jamal Osman has uncovered there is part of a much broader systematic picture. Very much so. Up to July of last year, the Tigrayan forces were confined to Tigray, to the Tigray region, in a defensive position. And virtually all the violations, whether it was the rape or the mass murder, massacres, were committed by government forces. However, since last July, Tigrayan rebel forces have gone outside the borders of Tigray into Amhara and Afar regions, and there they have also been committing summary execution and gang rapes. Why have we heard so little about this? Why are the international institutions not there? Well, we cannot be there because the government of Ethiopia has not allowed, not just Amnesty International, but no international human rights organizations have been allowed to go and investigate on the ground. ስለዚህ አንድ መንግስት እንግዲህ ጾታዊ አመጽ ተፈጸመ ከተባለ ወይንም ወንጀል ከተፈጸመ ካለ በኋላ እና አምነስቲ ኢንተርናሽናል የመሳሰሉት መርማሪዎች አላስገባም ካለ እንግዲህ አንድ ሌባ የሰረቀውን እንዳይታወቅበት ነው የሚከለክለው ወይም ማስረጃ እንዳይሰበሰብበት ነው። እንግዲህ ዶናልድ ሮቬራ ያለችው ምንድነው? እንግዲህ የትግራይ ኃይል መጀመሪያ በትግራይ ከፍተኛ የሆነ ጾታዊ አመጽ ሲፈጸም ነበር። በኤርትራ በአማራ ተስፋፊ ኃይል እንዲሁም በኢትዮጵያ ከፍተኛ የሆነ ጾታዊ አመጽ ሲፈጸም ነበር። ከዛ በኋላ ከሐምሌ በኋላ ግን የትግራይ ኃይሎች ወደ አፋር እናንተን ከሄዱ በኋላ ግን እዛም እንደተፈጸሙ ነው የሰማነው ነው ያለችው። እንደገደሉ ሰው እንደ ጾታዊ አመጽ እንደተፈጸሙ እኔም ደውዬ በስልክ ነው እንግዲህ ያለችው። ደውዬ አነጋግሬ ነበር ነው የምትለው። ምክንያቱም ያዘጋጁ ስላለ በድራማ መልክ እየተሰራ ስለሆነ። ከዛ በኋላ ለምንድን ነው ታዲያ ይሄን ያህል አቴንሽን ያላገኘ የዓለም አቀፍ እንትን እይታ ያላገኘ ብሎ ጋዜጠኛው ሲጠይቃት የኢትዮጵያ መንግስት እምቢ አለን፣ ገብተን ልንመረምር አልቻለም፣ ማንኛውም ዓለም አቀፍ ድርጅት ወደ አካባቢ ገብቶ እንዲያጣራ አልተፈቀደም እያለች ነው። እንግዲህ ካልተፈቀደ ታዲያ ምንድነው? ራሳቸው ሊደብቁ የፈለጉት ነገር ስላለ ነው። ወንጀሉ ዋንኞቹ ተሳታፊዎች ዋንኞቹ የወንጀል ፈጻሚዎችም ራሳቸው ስለሆኑ ነው። ምክንያቱም ዓለም እንዲያውቅላቸው አይፈልጉም፣ ልክ በራሳቸው ሚዲያ። ሌላ ይህ ጀማል ዑስማን የተባለ መረጃዎች እንደሚያመለክቱ እንግዲህ በሙስጦፌ የተባለው ይህንን የሶማል ክልል ፕሬዝዳንት ከሱ ጋር በጣም የተቆራኘ ግንኙነት ያለው ከሱ ጋር እንግዲህ ጠንካራ የሆነ ግንኙነት ያለው ጋዜጠኛ መሆኑ የቻናል 4 አሁን ለነሱ ልክ የፒፒ ወይንም የብልጽግና ፓርቲ የፕሮፓጋንዳ ማሽን ሆኖ ነው እየሰራ ያለው። ልክ እንደነ ዋልታ ምናምን ሚዲያዎች ተመሳሳይ ነው። አሁን ይህን ጀማል ዑስማን የሚባለው እንግዲህ ህወሓት እያለ ነው አስሬ በፌስቡክ ሲጽፍም ህወሓት በሶማሌ ህዝብ ላይ እንደዚህ አድርገዋል፣ እንደዚህ ፈጽመዋል፣ እንደዚህ ያለ ጥላቻ ያለው ሰው ነው እና እንዲሁም አሁን የነፒፒ ዋንኛው የፕሮፓጋንዳ እንትን ሆነዋል። በዓለም አቀፍ ሚዲያዎችን እያጋለጡት ስላለ። ሌላው በትግራይ ላይ የተፈጸመው ወንጀል ዌል ዶኩሜንትድ ነው። የዓለም አቀፍ ሚዲያዎች ሙሉ በሙሉ የዘገቡት ዘገባ ነው። እንግዲህ በትግራይ ጾታዊ አመጽ እንደ ጦር መሳሪያ መጠቀማቸው የተለያዩ ሚዲያዎች ሲዘግቡት መጥተዋል። እኛም ስናቀርብላችሁ ነበር። እስከ አንዳንድ ሚዲያዎች አሳያችኋለሁ እንዴት የትግራይን ጾታዊ አመጽ እንዴት አድርገው እንደሸፈኑት አንዳንድ ስክሪፕት እንትን አድርግላችኋለሁ። እንግዲህ ከዘ ግሎቭ ኤንድ ሜይል ጀምሮ ሴክሹዋል ቫዮለንስ አዝ ዌፐንስ ኦፍ ዋር የሚለው ወይንም
ጾታዊ አመጽ እንደ ጦር መሳሪያ በመጠቀም በትግራይ ላይ ከፍተኛ የሆነ ወንጀል እንደተፈጸመ በእነዚህ ትልልቅ ሚዲያዎች እንግዲህ ሲዘገብ መጥተዋል። ፎሬን ፖሊሲ፣ ዘ ጋርዲያን፣ ዋሽንግተን ፖስት፣ ሁሉም የዓለም ሮይተርስ እንዲሁም ዶቼ ቬለ ሳይቀር ብዙ አብዛኛውን የዓለም ሚዲያዎች ይህንን በትግራይ ላይ የተፈጸመውን ወንጀል እንዲህ ዘግበውታል። ስለዚህ ይህንን ማፍረስ አይቻልም። ይህንን በውሸት በድራማ መቀየር አይቻልም። ትግራይ ውስጥ ጾታዊ አመጽ እንደ ጦር መሳሪያ ተጠቅመዋል። ረሃብን እንደ ጦር መሳሪያ ተጠቅመዋል። እንዲሁም የጦር ወንጀል ዋር ክራይም፣ እንዲሁም በሰብአዊ ፍጡር ላይ ወንጀል ክራይም አጌንስት ሂውማኒቲ ተፈጽመዋል። ጄኖሳይድም ተፈጽመዋል። ስለዚህ እዚህና እዚህ አንድ 3-4 ሰው አምጥተህ ድራማ ቢሰራ ትግራይ ውስጥ የተፈጸመውን ወንጀል ሊያሳጣውም አይችልም፣ ሊያሳንሰውም አይችልም። እንግዲህ ዶክተር ደብረጽዮንም የተናገሩት ነገር አለ በዚህ ጉዳይ ላይ። በሌላ አካባቢ በአፋር ወይም በአማራ ክልል አካባቢ ጾታዊ አመጽ ፈጽመዋል እየተባለ ነው። የእናንተ ኃይል የትግራይ ኃይል ጾታዊ አመጽ ፈጽማቸዋል ወይ? ለምሳሌ በሲቪሊያን ላይ ለተፈጸሙ ጥቃቶች አካውንታቢሊቲ መኖር አለበት፣ ተጠያቂነት መኖር አለበት። የእናንተ ኃይልም እንደዚህ ፈጽመዋል እየተባለ ነው ተብለው ለተጠየቁት ጥያቄ ሲመልሱ በዚህ ጉዳይ ላይ ይላሉ ለምርመራ ዝግጁ ነን። ቅድም ያቀረብኩላችሁ ምንድነው ያለው ሚዲያው? የኢትዮጵያ መንግስት እንዲመረመር አይፈልግም እስካሁን ድረስም። ዶክተር ደብረጽዮን ግን ያሉት ምንድነው? ለመመርመር ዝግጁ ነን፣ እኛ ክፍት ነን፣ ኑና ማንም ሰው መጥቶ ምርመራ ያድርግ ያጣራ። የትግራይ መንግስት ብዙ ጊዜ ሲገልጸው የመጣ ነው። ሌላው ትግራይ ውስጥ የተፈጸመ ለምሳሌ ተፈጸመ ከተባለ እዛ ይላሉ የተራ የአንድ ሰው የሁለት ሰው ተራ የዲሲፕሊን ጉዳይ ሊሆን ይችላል። ያም እርግጠኞች አይደለንም፣ እኛ ምንም አልተፈጸመም ነው የምንለው ነው ያሉት። ቢሆንም የተራ የዲሲፕሊን ጉዳይ ሊሆን ይችላል፣ የግለሰብ ሊሆን ይችላል። ትግራይ ውስጥ የተፈጸመ ግን በደንብ ተዘጋጅቶበት ተቀነባብሮ ሲስተማቲክ የሆነ ጾታዊ አመጽ ነው የተፈጸመው። ወይንም በ15ኛው ክፍለ ዘመን በሚዲቫል ጊዜ የነበረውን በ15ኛው ክፍለ ዘመን የነበረውን ጾታዊ አመጽ እንደ ጦር መሳሪያ የመጠቀም ሲስተም ነው የተጠቀሙት። ትግራይ ውስጥ ከፍተኛ የሆነ ጥፋት ከፍተኛ የሆነ ውድመት ተፈጽመዋል። ይህንንም ተደራጅተው ነው የፈጸሙት፣ አስበውበት ነው የፈጸሙት። ከትግራይ ጋር ከተፈጸመው ወንጀል በፍጹም የሚመሳሰል ነገር የለም ይላሉ ዶክተር ደብረጽዮን። ሰምተን እንመለሳለን ቪዲዮ። Atrocities must be accountable. Is that atrocities by Ethiopian and pro-government forces and atrocities by Tigrayan fighters as well? Because you do stand accused of human rights abuses, rape in the course of the conflict? We say we are ready for the scrutiny, we are ready for the investigation, but there is no any parallel with what has happened in Tigray. In Tigray, they have done, atrocities. It will take it back to the medieval ages if there are any parallels to what has been done in Tigray. They are looking to say that what has been committed in Tigray is similar to what has been done in other areas. What has been done in Tigray has been done also in other areas, in Afar and in Amhara. No, it's completely different. Whatever has been done in other area, it will be individual discipline issues. What has been done in Tigray was a systematic destruction. ሌላው ከዚሁ ከዶክተር ደብረጽዮን ጋር ስናልፍ ፊልሰን አብዲም ተመሳሳይ ሁኔታ ተናግራለች። ፊልሰን አብዱላሂ አህመድ የቀድሞ የሴቶችና የህፃናት ጉዳይ ሚኒስተር በራሷ ፍቃድ ከአብይ አህመድ ከዛሬ 6 ወር በፊት በራሷ ፍቃድ ከስልጣን የወረደች ጋዜጠኛው እንዲህ ይላታል። በትግራይ ጾታዊ አመጽ እንደ የጦር መሳሪያ ተደርጎ ተጠቅመዋል። እንግዲህ አንቺም በትዊተር አካውንትሽ ነው የጻፍሽው ይሄንን ነገር ለምንድን ነው በኦፊሻል ያላወጣሽው ብሎ ይጠይቃታል ጋዜጠኛዋ። እሷ የምትናገረው የፒፒ መንግስት የብልጽግና መንግስት በትግራይ ላይ የተፈጸመውን ጾታዊ አመጽ እንዲሸፍነው ይፈልግ ነበር። ከፍተኛ ወንጀል ተፈጽመዋል። ጾታዊ አመጽን እንደ ጦር መሳሪያ አድርገው ተጠቅመውበታል። ቢሆንም እየሸፈኑት ነበር። ለዚህ ነው እኔ በራሴ ትዊተር ለዓለም እንዲያውቅ ያደረኩ ትላለች። በሌላ በኩል እንደገና ፊልሰን አብይ አህመድ በአንድ እጁ የኖቤል የሰላም ሽልማት በሌላ እጁ እንደገና የጦር መሳሪያ የያዘ ሰው ነው። አገሪቷን ወደ አዘቅት የከተታት ሰው ነው። አሁን ያለውን ሁኔታም ተጠያቂ ነው ትለዋለች። አገሪቷ ውስጥ የተፈጠረው
በሌላ በኩል እንደገና ራስ እኛም ተጠያቂዎች ነን ትላለች። ራሳችን ፈቅደን ነው እንዲህ አይነት ናርሲስት የሆነ ሰው አገር ስልጣን ላይ ቁጭ ብሎ እየደገፍን አገሪቷን ወደ ቁልቁል የከተትናት ትላለች። እስኪ የፊልሰን አብዲን አጭር ቃለ መጠይቅ እሱን ሰምተን እንመለሳለን። You were the first federal official, a senior government official, to say conclusively that rape was used as a weapon of war in the Tigray conflict. But that was in a tweet. It didn't come in an official government report. There was no press release. Why did you do this in almost like in a personal capacity? I think I've explained a little bit on my Washington interview, the reasons behind why I had to do it on my personal Twitter, which was all the pressures coming from the government and the PP or the Prosperity Party to put the lead on or to cover up. So I had to use any means that I can come out and speak to the Ethiopian people as well as other stakeholders. Prime Minister Abiy Ahmed went to the front lines to lead the fight against the Tigray People's Liberation Front. You say in your open letter to the Ethiopian people that this is a man who has a Nobel Peace Prize in one hand and a gun in the other. As somebody who was in his government, what do you make of his handling of the situation? He's obviously mishandled this whole situation in the country. And we were not expecting to be in this situation to begin with. So we have a prime minister who's holding a Nobel Peace Prize and a gun in the other, and the population is so polarized and divided. And the division among groups is beyond with a deep-rooted issues. So on top of that, like I've said, we have a man who was supposed to lead the country out of all the problems that we had. Yet we regressed back and we are in this situation. And there's no way, I don't believe the Prime Minister has the capacity to bring the people out of this. And of course, I would repeat saying that we are a free fall of a one-man hubris and a one-man bravado and narcissism that has brought and led us to this mess. ሌላው አብይ አህመድ በአሁኑ ጊዜ እንግዲህ በዱባይ ጉብኝት እያደረገ ነው ያለው። ወደ አረብ ኤምሬት ጉብኝት እያደረገ ነው ያለው። አረብ ኤምሬት ያለውም ልክ የጦር መሳሪያ ለመቀበል ነው፣ የጦር መሳሪያ ለማግኘት ነው። በትግራይ ህዝብ ላይ እያደረገ ያለውን ጄኖሳይድ እንግዲህ የጦር መሳሪያ ተጨማሪ የጦር መሳሪያ ለማግኘት ነው። ለማንኛውም እንዲህ ይላል ኤቢሲ፣ ጠቅላይ ሚኒስትር አብይ አህመድ በተባበሩት የአረብ ኤምሬቶች እያደረገ ያለውን ጉብኝት የሁለቱ አገራት ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ገለጸ ይላል። ሁለቱ አገራት በተመረጡ ዘርፎች ይላል ጠቅላይ ሚኒስትር አብይ አህመድ እና የልዑካን ቡድናቸው የኢትዮጵያና የተባበሩት አረብ ኤምሬቶች ግንኙነት የበለጠ ለማጠናከር ያለመ ጉብኝት ነው እንግዲህ እያደረገ ያለው። የሁለቱ አገራት ግንኙነትም ከቅርብ ዓመታት ወዲህ በሁሉም ዘርፍ ከፍ እያለ መጥቷል ይላል። እንግዲህ ለገሰ ቱሉ ነው። እንደሚታወቀው በትግራይ ህዝብ ላይ እየተካሄደ ያለውን ጭፍጨፋ እንዲሁም በኦሮሚያ አካባቢም በኦሮሞ ተወላጆች ላይ እየተካሄደ ያለውን ጭፍጨፋ አሁን ለምሳሌ ድሮን በኦሮሚያ አካባቢ እየጨፈጨፉ መሆኑ መረጃዎች ያመለክታሉ። ለማንኛውም እና አረብ ኤምሬት ናቸው ከፍተኛ የሆነ ለነዚህ በተለይ ለኢሳያስ አፈወርቂና ለአብይ አህመድ እነዚህ ሁለት አምባገነኖች ፍላጎታቸው ለማሟላት ከፍተኛ የሆነ ድጋፍ እያደረጉ ያሉት እነዚህ አረብ አገራት ናቸው። በተለይ ሳውዲ አረቢያና አረብ ኤምሬትስ አንዳንድ ምስሎች አሳያቸዋለሁ። የሁለቱም መሪዎች እንዴት አድርገው ሁለቱንም እንደምታዩ ያላችሁ ከንጉስ ሳውዲ አረቢያ ነው መጀመሪያ ልክ አብይ አህመድ ወደ ስልጣን ከመጣ በኋላ ወርቅ ነው የሸለመዋቸው ለዚህ ለጥፋት ፕሮጀክት። እነዚህ ሁለት አምባገነኖች እንደምታውቁ በተለይ የሳውዲ አረቢያና የአረብ ኤምሬት መንግስታት የመንን ወደ የጦር ቀጠና የቀየሩ ወደ ምድራዊ ሲኦል የቀየሩ አገራት ናቸው። በየመን ህፃናትና እናቶች በድሮን በሚሳይል የቀጠፉ ናቸው እነዚህ ሁለት አምባገነን አገራት። አሁን ደግሞ የነዚህ የሁለት አምባገነን ኢሳያስና የፋሽስቱ አብይ አህመድ የትግራይን ህዝብ ለማጥፋት ወይንም በአፍሪካ ቀንድ ላይ ያደረጉ ያሉትን ዓላማ የማተራመስ ስትራቴጂያቸው እነዚህ ናቸው። እንግዲህ ከኋላ ሆነው እየደገፉ ገንዘብ እየሰጡ እየሸለሙ ያሉት ዋናዎቹ የሳውዲ አረቢያና የአረብ ኤምሬትስ ናቸው። እንግዲህ ቅድም እንዳልኩት በተመሳሳይ ሁኔታ በየመንም እነዚህ የሳውዲ አረቢያና እንዲሁም
አረብ ኤምሬት አገራት ሁለቱም አገራት ከፍተኛ የሆነ ወንጀል እየፈጸሙ ያሉት ብዙ ደም መፋሰስ ያለበት ሁኔታ ነው ያለው። ሌላው ተመሳሳይ አሶሺየትድ ፕሬስ ይዞት የወጣም የትግራይ ጦርነት እየተቀጣጠለ ባለበት ወቅት የኢትዮጵያው ጠቅላይ ሚኒስትር የተባበሩት አረብ ኤምሬትን ጎበኘ ይላል። እንግዲህ በአሁኑ ጊዜ አብይ አህመድ እዛ ነው ያለው ይላል። አሶሺየትድ ፕሬስ እንዳለው የኢትዮጵያ መንግስት ከቻይና፣ ከቱርክ፣ ከአረብ ኤምሬትስ የሰው አልባ የጦር መሳሪያዎች ወይንም ድሮን በመግዛት በትግራይ ኃይሎች ላይ እንግዲህ እየተጠቀመ ነው ያለው፣ ወታደሮችም እያጠናከረ ያለበት ሁኔታ ነው ያለው ይላል። እንግዲህ እና አብይ አህመድ ለሰላም ዝግጁ አይደሉም። በዚህ ሰላም ድርድር እናካሄዳለን ይላሉ። በዚህ በኩል እንደገና የጦር መሳሪያ አሁንም እየሸመቱ ነው ያሉት። በጣም በሚገርመው ነገር እንግዲህ እነሱ የሚሉት ነገር አለ። የትግራይ ህዝብ 5 ሚሊዮን ነው፣ 6 ሚሊዮን ነው፣ አንዳንዴ 6 ይሉታል፣ አንዳንዴም 5 ሚሊዮን ነው እያሉ ሲናገሩ እንሰማለን። እኛ ግን ብዙ ነን፣ 100 ምናምን ሚሊዮን ነን፣ እየገዛን ነው ምናምን ይላሉ። ለ5 እና 6 ሚሊዮን ሙሉ የኢትዮጵያ ጦር አስመጥተው ሙሉ የኤርትራ ጦር አስገብተው ከ10 ሺህ በላይ የሶማሌ ወታደር ይህንን አልበቃ ብሏቸው አሁን ደግሞ ከአረብ ኤምሬትስ፣ ከቱርክ፣ ከኢራን፣ ከሳውዲ አረቢያ፣ ከቻይና ከተለያዩ አገራት የጦር መሳሪያዎችን በማምጣት እንትን ሊሉ አልቻሉም። አሁንም እየቀጠሉ ነው እና ከዚህ በላይ የሚያስደምም ነገር የለም። ከዚህ በላይ የሚያስደንቅ ነገር የለም። እኔ አንዳንዴ ማፍራለሁ። ለምሳሌ በቃ በድሮን እኮ ነው እያጠቃን ያለ ነው፣ ድሮን እንደዚህ ነው፣ ጁንታው እያጠፋው ነው በድሮን ምናምን ሲሉ በጣም ነው የሚገርመኝ። በእግር ያልቻሉት ኃይል ሙሉውን መከላከያን አስበልተው ሙሉ የኢትዮጵያ መከላከያ አብዛኛው ይሄ የአማራ ተስፋፊ ኃይልን አስበልተው ካስበሉ በኋላ አሁንም በድሮን ላይ ነው የተንጠለጠሉ ያሉት። ምክንያቱም የትግራይን ኃይል በእግር ሊገጥሙት አልቻሉም። በፍጹም ሊገጥሙት አልቻሉም። አሁንም እየለመኑ ነው፣ የጦር መሳሪያ እየለመኑ ነው። አገሪቷም የት እንደገባች ምን አይነት አዘቅት ውስጥ እንደከተቷት እንግዲህ እያየን ያለንበት ሁኔታ ነው ያለው። እንግዲህ ውድ ተመልካቾቻችን በነገው ዕለትም ተጨማሪ የዓለም አቀፍ ሚዲያዎች በዚህ ሁኔታ ላይ ያለውን ሁኔታ ይዤላችሁ ቀርባለሁ። በመጨረሻ ከአፍሪካ ኒውስ ያገኘናትን አጭር ቪዲዮ ስለ አብይ አህመድ እዛ ሄደው ድሮን ለመግዛትም እንደሆነ የሚያመለክት ዘገባ ነው። እሷን ጋብዤ ነው እንግዲህ የዛሬው ዝግጅት የማጠናቀቀው። ከኛ ጋር ቆይታችሁ ስለተከታተላችሁ አመሰግናለሁ። ሰላም፣ ደህና ቆዩ። Ethiopian Prime Minister Abiy Ahmed is in the United Arab Emirates on a state visit. The leader arrived on Saturday and was greeted by Abu Dhabi's Crown Prince Sheikh Mohammed bin Zayed Al Nahyan. This visit comes as war has been ravaging Ethiopia's north since November 2020, leaving some 350,000 Tigrayans on the brink of starvation. In the fight against Tigray rebels, Abiy's government could count on foreign partners. Ethiopian authorities have resorted to drones to back their military offensive, and experts say drones were purchased from the United Arab Emirates, China and Turkey.